ጌታቸው ረዳን ጨምሮ የጁንታው ቡድን መሪዎች በእግራቸው መሸሽ ከመጀመራቸው በፊት ሲጠቀሙባቸው የነበሩ ከ40 በላይ የመንግስት ተሽከርካሪዎች በመከላከያ ሰራዊት እጅ ገብተዋል ቡድኑ ሰራዊቱን መቋቋም ተስኖት ወደ ስፍራ በእግር መጓዝ ሲጀምር በታጣቂዎች በኩል ለማጥቃት ቢሞክርም እንዳልተሳካለት የ32ተኛ ክፍለ ጦር አዛዥ ኮሎኔር ለጀኔ ጸጋይ ተናግረዋል ጽንፈኛው ቡድን የመንገድ መሰረተ ልማት በሌለበት ከማይጨው 60 ኪሎ ሜትር ርቃ በምትገኘው በዴላ ወረዳ ከ40 በላይ የመንግስትና በርካታ የግል ተሽከርካሪዎቹን ይዞ ለመደበቅ ያደረገው ሙከራም መክሸፉን ነው ኮሎኔል የተናገሩት ተሽከርካሪዎቹን ከጽንፈኛው ቡድን ኃይሎች አስጥሎ በቁጥጥር ስር ያዋለው ሰራዊቱ ባደረገው ፍተሻ በተሽከርካሪዎቹ ውስጥ መታወቂያና ፓስፖርቶች ተገኝተዋል የተለያዩ ሰነዶችን ጥለው ከሸሹት መካከል የቀድሞ የመቀሌ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ክንደያ ገብረ ሕይወት፣ የማይጫው አስተዳዳሪ የነበሩት ሀፍቱ ኪሮስ ና ሌሎች የወረዳ ምራር የነበሩ ሰዎች ሰነድ ይገኝበታል የአካባቢው ነዋሪዎች በሰጡት ጥቆማ መሰረት ጌታቸው ረዳ በዴላ በኩል ከሸሸው ቡድን ውስጥ እንደሚገኝበትም ነው ኮሎኔል ጸጋይ የገለጹት በመከላከያ ሰራዊት ከተያዙት ተሽከርካሪዎች መካከል ስድስቱ በአሻራ የሚከፈቱ እጅግ ዘመናዊ ተሽከርካሪዎች ሲሆኑ አራቱ ለኮሮና ወረርሽኝ መከላከል ስራ ከፌዴራል መንግስቱ ለትግራይ ክልል የተበረከቱ አምቡላንሶችም ይገኙበታል ተብለል ፅንፈኛ ቡድን ሲጠቀምባቸው የነበሩ የጭነት ተሽከርካሪዎችእና ቦቴዎች ሰራዊቱ ወደ ማይጨው ከተማ እንዲገቡ አድርጓልም ብለዋል በአሻራ የሚከፈቱ ተሽከርካሪዎች ከሞይንኮ ጋር በመነጋገር ከአካባቢው ለማንሳትና ፍትሻ ለማድረግ እየተሰራ መሆኑንም አስታውቀዋል